መላ አካላችን ወብና የፈውስ ኃይል ያለው ድንቅ የፍቅር መሳሪያ ነው። በእጆቼ በፍትህና በርህራሄ ባልንጀሮቼን ለማገልገል መርጣለሁ። እኔና እናንተ ከተጋጨን ሰላማዊ በሆነ መልኩ እፈታዋለሁ። የሕግ ስርዓትንም አከብራለሁ። ኃይሌን እናንተን ለመበዝበዝ ወይም ለመጉዳት አልጠቀምበትም። ጥቃት እኔ ጋር ተቀባይነት የለውም። እጆቼ ባልንጀሮቼን የምወድበት መሳሪያ ናቸው። እኔ እቀበላቸዋለሁ። እናንተም እንድትቀበሉኝ እጋብዛለሁ። ይህን ካደረግን እንደ ባልንጀራ አንዳችን ሌላችንን የምናገለግልበት ባህልን መፍጠር እንችላለን።